ነፓ የአምስት ዓመት ምስረታ ክብረ በዓሉ አከባበር በሚቆጭበት በዛሬ ዕለት ለመንግስት በሰላማዊ መንገድ ይሁን ነፍጥ አንግበው ለሚታገሉ የፖለቲካ ኃይሎች ለአባላትና ደጋፊዎቻችን እንዲሁም ለመላው የሀገራችን ህዝቦች የሚከተሉትን ምክረ ሀሳቦች እናቀርባለን። አንደኛ፣ በሀገራችን በተለያዩ አካባቢዎች በተለይም በአማራና በኦሮሚያ ክልሎች የቀጠለው የእርስ በርስ ጦርነት በአፋጣኝ ይቆም ዘንድ ጥሪያችን እናቀርባለን። በአማራና በኦሮሚያ ክልል የቀጠለው የእርስ በርስ ጦርነት በርካቶችን ለሞት፣ ለአካል ጉዳት፣ ለስደት የዳረገ ሲሆን ከፍተኛ የሀገር ሀብት እያወደመ እና ኢኮኖሚያችንን እያሽመደመደ ይገኛል። በሁለቱ ክልሎች እየተካሄደ ያለው ጦርነት በተለይ በሰላማዊ ዜጎች ላይ ከፍተኛ ጉዳት አስከትሏል። በመሆኑ በክልሎች ውስጥ ያለውን የእርስ በርስ ጦርነት በሰላማዊ መንገድ መፍታት ይቻል ዘንድ መንግስትና ነፍጥ አንግበው የሚታገሉ ኃይላት የፖለቲካ ልዩነቶቻቸውን በሰላማዊ መንገድ ለመፍታት የበኩላቸው እንዲወጡ ጥሪ እናቀርባለን። ከዚህ አንጻር ነፓ ከሳምንታት በፊት ይፋ ያደረገው ኢትዮጵያ በልጆቿ ትታረቅ የእርቅና የሰላም ሀሳብ ይሳካ ዘንድ መንግስትና የትጥቅ ትግል በማድረግ ላይ ያሉ ተቃዋሚ ወገኖች ለእርቅና ለሰላም መስፈን የበኩላችሁን እንድታበረክቱ ጥሪ እናቀርባለን። ሁለተኛ፣ በጦርነት በብልሹ አሰራር በተሳሳተ የመንግስት የልማት ፍልስፍና እና ፕሮግራሞች ምክንያት የሀገራችን ኢኮኖሚ በጠና መታመሙ ይታወቃል። በከፍተኛ ዋጋ ንረት፣ የምርትና ምርታማነት መቀነስ፣ ስራ አጥነት፣ የውጭ ምንዛሬ መመናመን የሀገራችን ኢኮኖሚ መገለጫዎች ሆኗል። በዚህ ምክንያት ዜጎች ለከፋ የኑሮ ውድነት እና ስራ አጥነት ተዳርገዋል። በመሆኑም የሀገራችን ካለችበት ውስብስብ የምጣኔ ሀብት ቀውስ ትላቀቅ ዘንድ መንግስት ጥልቅ የማክሮ ኢኮኖሚና የፊስካል ፖሊሲ ክለሳ እንዲያካሂድ፣ ውስን የሆነውን የሀገር ሀብት ለአብዛኛው ህዝብ አንገብጋቢ ባልሆኑ ፕሮጀክቶች ላይ ከማባከን ይልቅ የዜጎች መሰረታዊና አጣዳፊ ችግሮችን ለመፍታት እንዲውል እናሳስባለን። ሶስተኛ፣ መንግስት ከገባበት የማክሮ ኢኮኖሚ ቀውስ ለመውጣት የችግሩን ስረ መሰረት ለመፍታት ጥረት ከማድረግ ይልቅ ጊዜያዊ መፍትሄዎችን ለማበጀት ሲንቀሳቀስ ይስተዋላል። ከዚህ አንጻር መንግስት ባለፉት ሳምንታት ከዓለም አቀፍ የፋይናንስ ተቋማት ብድር ለማግኘት ከፍተኛ ድርድር ሲያደርጉ መቆየቱ ይታወሳል። ነፓ የሀገራችን የኢኮኖሚ ቀውስ መሰረታዊ ችግር የሀገራችንን ተጨባጭ ታሳቢ ያላደረገውን ስሁት የኢኮኖሚ ፖሊሲ እና በስርዓት ያልተመራውን የኢኮኖሚ አስተዳደር ነው ብሎ የሚያምን ሲሆን ዘላቂ መፍትሄውም የውጭ ብድር ሳይሆን በጠንካራ ዲሲፕሊን የሚመራ የመንግስት የምጣኔ ሀብት አስተዳደር እንደሆነ ይገነዘባል። በመሆኑም መንግስት ከዓለም አቀፍ የገንዘብ ተቋማት ብድር ለማግኘት የሚያደርገውን ጥረት የሀገራችንን የረጅም ጊዜ ምጣኔ ሀብታዊ እድገት የሚያቀጭጭ እና ሀገርን ለከፋ የውጭ ዕዳና ጫና የሚዳርግ እንዳይሆን ተገቢውን ጥንቃቄ እንዲያደርግ ያሳስባል። አራተኛ፣ የሀገራችን ሰላም ከጎረቤቶቻችን እና ከአካባቢያችን ሰላም ጋር እየተቆራኘ ነው። በሀገራችንና በአፍሪካ ቀንድ አካባቢ አስተማማኝ ሰላም ይሰፍን ዘንድ ከጎረቤት ሀገራት ጋር መልካም ግንኙነት በመፍጠርና በመቀናጀት የሰላም ግንባታ ስራ መስራት ያስፈልጋል። ከዚህ አንጻር ከአንዳንድ የጎረቤት ሀገራት በተለይም ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት መንግስት በተጠና መልኩ ጠንካራ የዲፕሎማሲ ስራ እንዲሰራ ጥሪ እናቀርባለን። አምስተኛ፣ ተፎካካሪ ፓርቲዎች የአንድ ሀገር የመድበለ ፓርቲ ስርዓት የመሰረት ድንጋይ ናቸው ተብሎ ይታመናል። በመሆኑ መንግስት ጠንካራ ተፎካካሪ ፓርቲዎች እንዲፈጠሩ ምቹ የህግ ማዕቀፍና በቂ ድጋፍ ሊያደርግ ይገባል። ይሁን እንጂ በሀገራችን የረጅም ዘመናት የገነነው የዴሞክራሲያዊ ስርዓት በሀገራችን ጠንካራ ተፎካካሪ ፓርቲ እንዳይፈጠሩ ዛሬም ልዩ ልዩ እንቅፋቶች እየፈጠረ ይገኛል። በመሆኑም በሀገራችን ማየት የምንፈልገው ጠንካራ የመድበለ ፓርቲ ስርዓት ይወለድ ዘንድ በተፎካካሪ ፓርቲዎች ላይ የሚደረጉ ልዩ ልዩ ጫናዎች እንዲቆሙ፣ በፌዴራልም ሆነ በክልል መንግስታት ለተፎካካሪ ፓርቲዎች ምቹ ምህዳር ለመፍጠር የበኩላቸውን እንዲያደርጉ አጥብቀን እናሳስባለን። ስድስተኛ፣ የልማት የመጨረሻ ግብ የዜጎችን ህይወት ምቹና ደስተኛ ማድረግ ነው። በዚህ ምክንያት በፌዴራልም ሆነ በክልል መንግስታት በልማት ስም የሚያካሂዷቸው ፕሮጀክቶች የዜጎችን ህይወት ደህንነት ታሳቢ ያደረጉና በቂ ጥናት የተደረገባቸው ከሚመለከታቸው አካላት ጋር በቂ ውይይትና የመግባባት የተደረሰባቸው ሊሆኑ ይገባል። ይሁን እንጂ ባለፉት ዓመታት መንግስት በልማት ስም የሚያካሄዳቸው ፕሮጀክቶች ዜጎችን ለከፍተኛ እንግልትና ስቃይ ሲዳርጉ ተስተውሏል። በመሆኑም መንግስት የሚፈጽማቸውን ፕሮጀክቶች
በግልጽነትና በግልጽነትና በኃላፊነት ስሜት እንዲያካሂድ በዜጎች ላይ ሊደርስ የሚችል ማህበራዊና ኢኮኖሚያዊ ጉዳትን ለማስወገድ አስፈላጊውን ጥንቃቄ እንዲያደርግ እናሳስባለን። ሰባተኛ፣ ሀገራችን ካለችበት የግጭት የጦርነት አዙሪት ትላቀቅ ዘንድ ብሔራዊ መግባባት ብቸኛው ምትክ የሌለው መፍትሄ እንደሆነ መላው ሀገራችን ህዝቦች እና የፖለቲካ ኃይሎችም ያምናሉ። ነፃነትና እኩልነት ፓርቲ ሀገራዊ መግባባት እውን ይሆን ዘንድ በፓርቲው ምስረታ ጀምሮ ከፍተኛ ጥረት ሲያደርግ መቆየቱ ይታወሳል። ብዙዎቹ በጉጉት የሚጠብቁትን ሀገራዊ ምክክር ተግባራዊ ለማድረግ መንግስት የሀገራዊ ምክክር ኮሚሽን ማቋቋሙና ይኸው ኮሚሽን ላለፉት 2 ዓመታት ዝግጅት በማድረግ ላይ መሆኑን በተደጋጋሚ ሲገልጽ መቆየቱ ይታወሳል። በአንጻሩ የሀገራዊ ምክክር ሂደት ከጽንሱ ጀምሮ የግልጸኝነትና አሳታፊነት ችግር አለበት በሚል በርካታ የፖለቲካ ኃይሎች ከሂደቱ ራሳቸውን አግልለዋል። ነፃነትና እኩልነት ፓርቲ በሀገራዊ ምክክር መሰረቱና የመጨረሻ ግቡ በቁልፍ የፖለቲካ ተዋናኞች መካከል መተማመንን መፍጠር ነው ብሎ የሚያምን ሲሆን፣ መተማመን የሌለበት ሀገራዊ ምክክር ውጤቱ ጊዜና ገንዘብን ከማባከን ያለፈ እንደማይሆን ይገነዘባል። በመሆኑ የሀገራዊ ምክክር ሂደቱ ይሳካ ዘንድ መንግስትና የምክክር ኮሚሽኑ ሂደቱን ግልጽ፣ አሳታፊና ሳይንሳዊ በሆነ መንገድ እንዲመሩ እያሳሰብን፣ በተመሳሳይ የፖለቲካ ኃይሎች እና ሌሎች የሚመለከታቸው አካላት ሀገራችን ካለችበት ውስብስብ ችግር ትወጣ ዘንድ ብቸኛው አማራጭ ምክክር መሆኑን በመረዳት ለሂደቱ መሳካት የበኩላቸውን እንዲወጡ ጥሪያችን እናቀርባለን። ስምንተኛ፣ ከዛሬ 6 ዓመት በፊት የተጀመረ የፖለቲካ ሪፎርም የኢትዮጵያውያን ተስፋ ያደረጓቸውና ለረጅም ጊዜ ሲመኟቸው የኖሩት ነፃነት፣ እኩልነት፣ ማህበራዊ ፍትህ፣ ሰብአዊና ዴሞክራሲያዊ መብቶች መከበር፣ ፍትሐዊ የልማት ተጠቃሚነትና ሌሎች የማህበራዊና የፖለቲካ ጥያቄዎች ተገቢ መልስ ያገኙ ዘንድ ገዢው ፓርቲ እና መንግስት ታሪካዊ ኃላፊነታቸውን ይወጡ ዘንድ ጥሪ እናቀርባለን። ዘጠነኛ፣ በአሁኑ ወቅት በሀገራችን ከሚስተዋሉ ችግሮች መካከል አንዱ በአጎራባች ክልሎች መካከል የሚፈጠሩ የወሰንና የማንነት ግጭቶች ይገኙበታል። በሰሜኑ የሀገራችን ክፍል ለ2 ዓመት የተካሄደው ጦርነት በፕሪቶሪያው የሰላም ስምምነት እልባት ቢያገኝም በአማራና በትግራይ ክልሎች አዋሳኝ ቦታዎች አሁንም ውጥረት እንደነገሰባቸው ናቸው። በአፋርና በሶማሌ ክልሎች አጎራባች ወረዳዎች በሚፈጠር ግጭት የበርካታ ወገኖቻችን ደም እየፈሰሰ ይገኛል። በተመሳሳይ በሌሎች ክልሎችም አዋሳኝ አካባቢዎች በወሰንና ማንነት ጉዳዮች በሚፈጠሩ ግጭቶች ከፍተኛ ሰብአዊና ቁሳዊ ጉዳት እየደረሰ ይገኛል። የወሰንና የማንነት ጉዳዮችን ለመፍታት ከዓመታት በፊት ተቋቁሞ የነበረውና ሰፊ ተስፋ ተጥሎበት የነበረው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የሚጨበጥ ስራ ሳይሰራ በመፍረሱ ችግሮቹ ዛሬም ቀጥለዋል። በመሆኑም የፌዴራል መንግስትና የክልል መስተዳደር አካላት በወሰን ምክንያት በክልሎች መካከል የሚፈጠሩ ግጭቶችን በዚሁ ምክንያት የሚፈሰውን የዜጎችን ደምና የሚወድመውን የሀገር ሀብት ለመታደግ አስፈላጊውን እንዲያደርጉ ጥሪያችን እናቀርባለን። አስረኛ፣ ሀገራችን ላለችበት ሁለንተናዊ ቀውስ ዋነኛው ምክንያት የሆነው የእርስ በርስ ጦርነት በአፋጣኝ ይቆም ዘንድ መንግስትም ሆነ ነፍጥ አንግበው የሚታገሉ ኃይሎች ለሰላም ቅድሚያ እንዲሰጡ እያሳሰብን፣ ሀገራችን ካለችበት የቀውስ አዙሪት በአጭር ጊዜ ተላቃ ሰላም፣ ነፃነት፣ እኩልነት፣ ፍትህ የሰፈነባት ማህበራዊና ኢኮኖሚያዊ ልማት የተረጋገጠባት ሀገር ትሆን ዘንድ መላው የሀገራችን ህዝቦች እና ሌሎች የሚመለከታቸው አካላት የበኩላቸው እንዲወጡ በድጋሚ ጥሪያችን እናቀርባለን። 11 ነፃነትና እኩልነት ፓርቲ ከምስረታው ጀምሮ የሚከተለው አብሮ ማሸነፍ የትግል ስልት ለሀገራችን ሰላምና እድገት መረጋገጥ መንግስትን ጨምሮ የትኛውም የፖለቲካ ርዕዮት ፖሊሲ እና ፕሮግራም ካላቸው አካላት ጋር በትብብርና በቅንጅት ለመስራት ያለውን ዝግጁነት እየገለጸ የሀገራችን ችግር ሁሉ ምንጭ የሆነው የእርስ በርስ ጦርነት ቆሞ አስተማማኝ ሰላምና መረጋጋት እውን ይሆን ዘንድ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት ተቋማትና ሌሎች ባለድርሻ አካላት የበኩላችሁን ትወጡ ዘንድ ጥሪያችን እናቀርባለን። በመጨረሻ የሚከተለውን መልእክት ለፓርቲያችን፣ ለአባላት፣ ደጋፊዎችና አመራሮች እናስተላልፋለን። ውድ የነአፓ አባላት እና አመራሮች፣ ነአፓ ዛሬ ላለው
የደረሰበት ስኬት የፈጠረውን ድርጅታዊ አቅምና ያገኘውን ህዝባዊ ቅቡልነት የአባላቱና በተለያየ ደረጃ የሚገኙ የፓርቲው አመራሮች ውጤት ነው። ነባ አሁን ላለበት ቁመና እንዲደርስ ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን እና እውቀታችሁን ሳትሰስቱ ለለገሳችሁን ውድ የነፓ አባላት እና አመራሮች በፓርቲው ስራ አስፈጻሚ ስም ላቅ ያለ ምስጋና እያቀረብን በቀጣይ ፓርቲያችን ከተፎካካሪነት ወደ መሪነት ለሚያደርገው ጉዞ በአዲስ የትግል ስሜት፣ በአዲስ ወኔ እና ከፍተኛ የስራ ተነሳሽነት እንሰራ ዘንድ ጥሪያችንን አቀርባለሁኝ። አመሰግናለሁ። ነፃነትና እኩልነት ፓርቲ ግንቦት 13 2016 አዲስ አበባ። ትግራይ ጦርነት ላይ ያንን በደንብ ፕሩቭ አድርገናል። ችግሩ ከሰላማዊ መንገድ ውጪ ሊፈታ እንደማይችል የወንድማማች ጦርነት ፋይናል የሚቋጨውን በድርድር ስለሆነ ደም ከመፍሰሱ በፊት ዜጎች ከመሞታቸው ሀብትም ከመውደሙ በፊት መነጋገር ይቀድማል ብለን ነበር። ያ ነበር አቋማችን። እሱን በተግባር ታስተውሳላችሁ። ያኔ በጣም ጦርነቱ በተፋፋመበት ጊዜ ስለ ሰላም ስለ እርቅ ማውራትም ትንሽ ከባድ ነበር። ስሜቶች በሙሉ ያ ጦርነቱን የመደገፍ አዝማሚያ ነበር። አሁን ላይ ይሄን ሰላሙን ማቀንቀን ሁሉም ሰው ከሰላሙ ውጪ at least in principle ጦርነቱን የሚሰብክ የለም። እኛም ከመግለጫ ውጪ ምን ማድረግ አለብን የሚለው ሐሳብ ጭንቀት ፋይናሊ ተጨባጭ የሆነ ፕሮጀክት የኢትዮጵያ በልጆቿ ተታረቅ የሚለው ኢኒሼቲቭ ነበር። አይ ቲንክ ይሄ ፕራክቲካሊ ሆነ ሊተገበር የሚችል የውጭ ኃይሎች ወይም መንግስታት ዓለም አቀፍ ተቋማትን ከመተበቅ እኛም እንደምንለው ጥሩ ባህል አለን እርስ በርስ የመታረቅ የእርቅ የሰላም ባህል አለን ብለን የምንኮራ ህዝቦች ስለሆነ ያ ጥሩ ባህል ዛሬ የሚፈሰው እንደም ለማቆም ጥቅም ላይ መዋል አለበት የሚል ሐሳቤ ነው። ነባይን ሐሳብ ሲያቀርብ ዋና የእርቁን ስራ እንዲሰሩ ያሰበው የእምነት ተቋማትና የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሲቪክ ማህበራት እንደዚሁም የፖለቲካ ፓርቲዎችም አንድ ላይ በመተባበር መንግስትንና ነፍጥ አንስተው በጫካ ያሉ ወገኖችን ወደ ድርድር የማምጣት ሂደት ነው። እዚህ ላይ የውጭ ኃይሎች በተለያየ መንገድ ሊሳተፉ ይችላሉ፣ ግን ዋናው የእርቅ ሂደቱን የሚመሩት የኢትዮጵያ ተቋማት እንዲሆኑ ነውና ላነሳው ጥያቄ ነፓ ሐሳቡን የሰላምን ሐሳብ ከማቀንቀን ከመደገፍ ባለፈ ተጨባጭ የሆነ የሰላም የፒስ ኤንድ ሪኮንሲሊየሽን ፕሮጀክት ነድፎ እሱን እየሰራ መሆኑን ቀደምም ተቀሽዋለሁ፣ ግን አንደርላይን ለማድረግ ነው። ከውጭ ግንኙነት ጋር በተያያዘ እንደምሳሌ ያነሳ ነው የሶማሊላንድ ኬዝ ነው። ያው የውጭ ግንኙነት ከቅርብ ነው የሚጀምረው። የባህር አክሰስ ለማግኘት ኢትዮጵያ መንግስት ከሶማሊላንድ ጋር የኤምኦዩ ከተፈራረመ ጊዜ በኋላ ውጥረት አካባቢ ላይ እንደተፈጠረ አይተናል። በጊዜው ነፃነትና እኩልነት ፓርቲ በሰጠነው መግለጫ ነፓ የኢትዮጵያ የባህር አክሰስ እንዲኖራት በመርህም በተግባርም እንደምንደግፍ ገልጸናል። ሆኖም ግን ሂደቱ ከጎረቤት ሀገሮች ጋር ቴንሽን ውስጥ እንዳይገባ፣ ውጥረት ውስጥ እንዳይገባና ወደ ጦርነትም እንዳይሄድ ጥንቃቄ እንዲያደርግ ለመንግስት ማሳሰቢያዎችን ሰጥተናል። ኢትዮጵያ እንደምናውቀው ሀገራችን አሁን ላይ ከምትችለው በላይ ጦርነት፣ ግጭት ሀገር ውስጥ አለ። ተጨማሪ ግጭት የሚፈጠር ከሆነ ተጎጂ የሚሆነው የምንሆነው እኛ ነን። ስለዚህ የባህር በር የማግኘት ፍላጎታችንን ከጎረቤቶቻችን ጋር በመነጋገር በመተማመን አንድ አይደለም ከሁሉም ጋር ከተቻለ፣ ምክንያቱም ሁሉም ኮሪደር አሰብ ቅርብ የሆነበት ኤሪያ አለ። አሰብን መጠቀም ያለብን የምስራቁ አካባቢ ከሶማሊ መንግስት ጋር መነጋገር፣ ኬንያም ሱዳንም በየአካባቢው በምዕራቡም በደቡቡም ከተቻለ ከሁሉም ጋር አግሪመንት ማድረግ ያስፈልጋል። ግን ይሄንን ለምሳሌ እንደ ሶማሊላንድ ዓለም አቀፍ እውቅና አግኝታለች አላገኘችም የሚለው አጠራጣሪ ከሆነ ሀገር ጋር ማድረግ የፈጠረውን ጫና አይተናል። ኦልሞስት ሁሉም ሀያላን ሀገራት የሚባሉ አሜሪካም ቻይናም ይሄንን እዚህ ላይ ሪዘርቬሽን እንዳላቸው ገልጸዋል። እና በዚህ አይነት ሁኔታ የሚደረግ ስምምነት የእኛንም ገጽታ ያበላሻል፣ ተግባራዊነቱም አስቸጋሪ ይሆናል። አንድ ምሳሌ መንግስት ስምምነቱ እንደተፈራረመ በአንድ ወር ጊዜ ውስጥ እንጨርሳለን ብሎ ነበር። አሁን ብዙ ወራት ተቆጥረዋል።
ከዚህ ምን ረዳው ሂደቱ በደንብ ውይይት ተደርጎበት ስምነት አልተደረገበትም ነበር ወይ ብለን እንድንጠይቅ ያደርጋልና አሁንም ለመንግስት የምንሰጠው አድቫይስ የባህር በር ሊኖረን ይገባል ከአለን ዲሞክራሲም ከሰፊ ሀገር ናች ኢትዮጵያ ይሄንን ፍላጎታችንን ግን ከጦርነት ከግጭት በራቀ ሁኔታ ከጎረቤቶቻችን ጋር በመነጋገር በመስማማት ማድረግ ያስፈልጋል። ለዚህ ደግሞ አይ ቲንክ ነባም ብቻ ሳይሆን ሌሎች ተፎካካሪ ፓርቲዎችም ከመንግስት ጋር ሆኖ ደግፎ ይሄንን ሐሳብ ለማሳካት የሚያቅማማ ኃይል ያለ አይመስለኝም። ሂደቱ ላይ ግን መነጋገር ያስፈልጋል ብለን እናምናለን።